ሸበለው ምን ነው እንደምታስበው አይደለም ለምን ውበትን ተጠቅመህ ገንዘብ አስተራ ምን ያህል ገንዘብ 1 ሚሊዮን ብር 1 ሚሊዮን ምን ማለት ነው ሹገር ሹገር እንዴት አለች በመጀመሪያ ማሟላት ያለብህ ነጥቦች አሉ እሺ እድሜ ስንት ነው 23 ኦኬ ፍቅረኛ አለች ያለችኝ አንተ ላይ እንዴት ነህ አንተ ምንድን አንተማ አሪ ምን አይነት ደደብ ነው? ወጥ ማስራት ትችላለህ? ኦ ወጥ ማሽላለህ? አዳም ምን አስበሽ ነበር? ማንንም እንተወሩ? አንዳንድ ብቻ ይኖራሉ። ይወል ለማንኛውም ፈተናውን አልፋ። ያቺን ሴት አውቃታል? ኦ ፍቅረኛ ናት። ማሪ ወይ ሰምታና አንደሽ መሰለ። እንዴ ታለሽ ገርማኝ። አባቴ ሆይ ነፍሴን ተቀበላት። እስኪ አዳም ወርት ማምለጫ ሐሳብ አለ? አንድ ሐሳብ አለ። ምን? ምን እየሰራ ነው? ኦ! ሄሎ! ወጥ ስራ ላይ ነኝ አልኩሻል። ቱቶ ይዘውታል? ወይዮ! መጣሽ ልጅ ምን እስከዛ ባቢው? መጣው መጣ። ይሄው ጨረስኩ በቃ መጣው። አንዴ ወደ ጌ ሄሱ። አይ! እያሾፍክ ነው ማለት? ማለት በዚህ ዘመን እንደዚህ አይነት ስልክ ይዘህ ይኸው ለሱን ጣለውና መሳይፉን በመሄድ የፈለግከውን ብራንድ ስልኮች በቅናሽ ዋጋ ታገኛለህ። ለአድራሻቸው የዲናሞ ግራውንድ ፍሎር ላይ አለን። በጣም አመሰግናለሁ። ገደልሻው እና እንዴት ማሳብ? አይ ደስ ይል። ልክ ነህ፣ በጣም ደባሪ። ብዙ ሰው እኔን እንደ ድሃ ነው የሚል፣ መኝታ ቤቴን እያዩ ብቻ ምናምን ድሃ እንደሆንኩኝ። ግን እውነታው እኔ የለም ያልኩኝ ሀብታም ነኝ፣ በጣም ሀብታም ነኝ እውነት። እና ቤተሰቦች ሀብታም ናቸው፣ መኪና፣ ብዙ መኪና አለን። ምን እየሰራ ነው? ቪዲዮ መስራት በጣም ነው ያስጠላኝ። ማለት ይኸውልህ፣ በዚህ ጊዜ ካልተሽለጠለጥኩ ወይ ደግሞ ካልሰከስከ አልፈልግም። ደግሞ የኔ ፊት ለመሽለጠለጥ አይሆንም ታውቃለህ። እሱስ እውነትህን ነው። እና ይህ ቪዲዮ ምን ልታደርገው ነው? እባክህ ኢንስታግራም ስቶሪ ላደርገው ነው። ደግሞ ታውቃለህ፣ በዳታ ስቶሪ አስተው። እስኪ ኢንስታግራም በዳታ ለምን ሁሉ ግራማ ትጠቀም? ምንድን ነው እሱ? እንደ ኢንስታግራም ስቶሪ ማድረግ ትችላለህ። ምን? ይኸውልህ እንደ ቴሌግራም ሆኖ ግን እንደ ኢንስታ ስቶሪ ማድረግ ትችላል። በቴሌግራም ዋጋ ማለት ነው። ሙድ ያለው አጽ እና ይህን ማገኘው አፕሊኬሽኑን ፕሌይ ስቶር ላይ ታገኘዋለ። ይመች አባይ፣ ውስጥ ቪዲዮ እያየ ነው። የምን ቪዲዮ? ምንድን ነው የሚባለው ቪዲዮ? የአንተ ቪዲዮ? አዎ። አጅሮ ማይ ጀመርክ? ምን ምን አትበለኝ። ይኸውልህ እኔም ልጅ እያሉ እንደሱ አይ ነበር፣ ግን ኃጢአት ብቻ ነው የምታተርፈው። ኃጢአት ብቻ። ምንድን ነው ያየሁት? የምታየውን እሱ አይቷል። አዎ። አንተ ምንድን ነው ያየሁት? ምን ታይኛለህ? ንገረው እንጂ። እንትን ቪዲዮ ጌም እያየ ነበር። አዎ ቪዲዮ ጌም። አዎ በቃ ይሄ ብቻ ነው ቪዲዮ ጌም? እውነቱ ነው? አዎ። ምን ይሄ መጥፎ ጭንቅላት ነው ያለኝ እኔ እኮ እንትን መስሎኝ። ምን እንትን እንትን ቪዲዮ ጌም መጥፎ ነሽ? በቃ ተጫወቱ እናንተ። እኔ ልጅ ወይ ሄደ። አዎ በቃ ክፈቷ። ወይ ደግሞ በዚህ ስልክ ቁጥር ደውለህ ኮንታክት አድርጋቸው። ለራስህ እኮ ነው እንዲዋጉን ይመጥጪ አንድ እንድልህ። አመሰግናለሁ። እና በቃ ማን ፈታ በይ። ግን ምንድን ነው ነገር? አይኒ ማህሌትን አወቃት? ማህሌት ማህሌት ያቺ ቀይዋ ናታ። አወቅኳት። ምን ሽ ፍቅረኛ ናት። ወንድሟስ? ወንድሟ ትላለህ እንዴ? ሴኛ እንዴ የሚሮጠው? ይሄ ሞሸት ነው። እናቴ ትሙት ጀነሴ እኮ ነው ታቋለን። አዎ ይሄው እንደው መጣ። የጠፋ ሰው ብራ ሰላሙ እዚ የታውቀ እንጃ። ልሰናበት ነው የመጣሁት። ያለት ኡጋንዳ ልገባ ነው። በባለፈው አንዴ ከየመን ድንበር ላይ ፓንተን እንዲያንጠልጥለው ገልብጦ ያመጡ። እንዴት ይረሳኛል እንደዛ መሃን አድርጎን። ይሄ ግን ይለያል። በግብጽ ነው የምሄደው። ምን በግብጽ? እና ይሄ በቃ ምን ፈታ ያለ
ለምንድን ነው የምትንሾካሹክ? እኔ እንጃ። በሽተኛ ይሁን ለምን ጁፒተር ኤጁኬሽን ኮንሰልታንት ተናሞክር? ምን? የትምህርት ማስረጃ አለ? አህ ይሁን አንተውም ቦሌ መድኃኒዓለም ያለው ቢሮአቸው ወይ ደግሞ በዚህ ስልክ ቁጥር መደወል ብቻ። ይታል ይሁን ለሱን ተውና ወደ ፈለከው ሀገር በደግሪና በማስተርስ እንዲሁም ደግሞ 80% ስኮላርሺፕ ወደ ፖላንድና ምንድን ነው ይባላል? ሳይፕረስ መብረር ትችላለ። እነዚህ ነው እንደዛ ነው እንግዲህ አጅሬው ምን ታያለ ለቤቴ ማን ነህ? ሰላቢ ነኝ። ሰላቢ ለሊት ምን ፓርቲ ነህ ላከ? ፓርቲ ይወልኝ ማንንም ፓርቲ አትፈራምሽ? ይወልኝ ምን ይኮ መንፈስ ነኝ። መንፈስ እና ለምን አለበት? ስለዚህ አልሞትም አጠይቁ እኔ ይወልኝ ምን ይኔ አልሞት ገሻ ገኝ ማን አንተ ነው ማ ማለት ዝም ብለህ ሳይ በቃ ሸጥኩ ምን ላይ ነው የሸጥከኝ? ሁሉ ግራም ላይ ነው። ይሁን አፕሊኬሽኑ ካምፓኒ ነጥተ ዛሬ ማስተዋወቅ ትችላለህ። የምፈልገው ነቃ መግዛትም መሸጥም ትችላለህ። ደግሞ እንደ ቴሌግራም ስለሆነ ቀለል ያለ ለነገሩ ተሽጣል ምንም አይሰራል። ይሁን አሁን እንዳትወራጭ ለምን አተ ነው የነሱ ሰፈር? አይ አዲስ ገቢ ነኝ የነሱ ሰፈር ወደኒ የሰፈር ጸብ ውስጥ ምና ወይ ደውና አረ ሰፈር እንደው ወዴዛ ዋልማት አይደል ወዴ ታች እዚህ ላይ ሰፈር አይደል እታይ ሰፈር ነገ ጀሮ ሰፈር ማን ነጭ መረሰን በጩቤ እቺ ወብ ይነሽ ቂቄ ወፍት ጉልት አይሰማ አይዞ ጠንካራ ወይ ችግር የለም ሆነ ልበቀልላት አይደል ልገልህ ነው የሱ ሰፈር ልጅ እየፈልኩ ነበር። በመጨረሻ ማገኘው በመጨረሻ ምንድን ነው የተፈጠረው? ወልቀ መጥቼ ነው ይኸውልህ ሁለተኛ እዚህ ሰፈር እንዳለሽ ጥፋ። አረ ሲያስጠላ። ምን ሆነ ነው ብታይ ከጌጤ ጋር ቪዲዮ ቻት ልናደርግ ብለን እምቢ አለን እና በቢዮ አፕሊኬሽን አታወራትም እንዴ? ምንድን ነው ደግሞ እሱ ስለ ቢዮ አፕሊኬሽን አልሰማም? የአፕሊኬሽኑን ላስተዋውቃችሁ ለ24 ሰዓት ለጓደኞቻችሁ ለቤተሰቦቻችሁ እንዲሁም ለፈለጋችሁት ሰው ጥራት ባለው ቪዲዮ ቻት ማድረግ ትችላላችሁ። እንዲሁም በተጨማሪ VR ኢፌክቶች ስላሉት ዘና ፈታ ትሉበታላችሁ። ምን ሆነ ነው ብቻ ምትሆነው? ሌላ ደግሞ በውስጡ ቮይስ ቼንጀር ኢፌክት ስለያዘ ዘና ትሉበታላችሁ። አሁን ይኸውልህ አፕሊኬሽኑን የት ነው የማገኘው? ይኸውልህ አፕሊኬሽኑን ፕሌይ ስቶር ላይ ታገኛለህ። በተጨማሪ ደግሞ ባዮ ላይ ሊንክ አስቀምጬላችኋለሁ ግቡና ሞክሩ። ጨረሳችሁ? እንይበላ ማነው? ማነው? አባዬ አንተ ነበር ወሰድከው? ይሁን በረታም ሳብሬ ማን ወሰድ? ሰማኝ እንበረ ላይ ሰው ቆሟል እናስገባዋ። ሌባ እኮ ነው። ሌባ ሸወድን። አሁን ብሬን አምጣ ልጄ ልጄ ሮጣ ነው። ምን እየሰራ? ምንም። ይሁን ለማንኛውም ሮጣ ነው ቁልፍ ነው። ምን ሆነ ነው? ይሁን እያጨፈረ ባይ አይ እንካ። እሺ እቆይ ያ ከሰል ማንደጃ ነው። አ few moments later ልጅ ምንድን ነው? ልጄ ዳቪዳስ ዳቪዳስ በርታሚስ እኔ ነኝ። ምን ጠንቋዩ? ኦ ግን አመስልም። አ ዴሊቨሪ መስራት ከጀመርን በኋላ ቃለ መያዝም አይመች ምናምን ያው ራሳችን አብዴት አድርገን አ እንትኑ ራሱ የለም እንደዚህ። አሁን ምንድን ነው የፈለገው? ይኸውልህ አንድ ጎረቤት አለኝና ከሚስቴ ጋር ይማግጣል እና አብዶ ጨርቁን ጥሎ እንዲከተለኝ የምፈልገው። ችግር የለውም አሁን ላብ እናንተ ላብ ነዋ ላብ ይኸው
ስራው አልቋል። እሺ ይሄ የሚያሳብደው ነው እሱን ታጠጣዋል። ይሄ ደግሞ መስፋፋከረው ከሚስት ጋር ፍቅር ነው እንትኑ። እሺ እንካ እንትን ያያርከው እንዴት ነው መጣጣው? እሱ ይሄ ነው ያኛው ያኛው ያኝ እሱ ነው እሱ ነው ያ ያይሯል። ይሄ አው እሱ ነው ታጣው ምን ታጣው አሁን ይሄኛው ወቀቃ ደስኳስ ማን ደሙ ቀለጣ ያ ተልቁት እዚላ ይሄ ኩይ ፈለከው መተውቂያን ብረን ምናን ትይዝበታለ በጣም ጸድይቃል በጣም እንጂ እኔ እኔ ገዛው ጋስተሞር ግራውንድ ፍሎር ላይ ታገኛቸዋለህ ጸድይ ነው ዳተማ ይበቃ ምን አይ መጣ ሽጉጥ ሽጉጥ መጣ ጠንቀይ አንተሌባ አ ነው ገደልከው አው ገድጆአለሁ አሁን ገንዘብ ይስጠኝ መጀመሪያ ሪሶ ማይት ፈልጋለሁ ያውል ምንድን ነው የሚያስጮ ራሳ አንዴ አስገድልኩ ይቅርታ ለምን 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 ገንዘብ መጥፎ ነው ያውል ሰው ያን ገንዘብ ይስጠኝ ስንት ብር ነው 600 ብር ለዚህ ምን ተቻማ 600 ብር አላወጣም ያውል 200 ብር በቃ ምንድን ነው ማደውዚያ ማጣይ ምን እያደረገ ያለው